ሰላም ጤና ይስጥልን ውድየኛ ቲቪ ተመልካች አድማጮቻችን ለሰአቱ የደረሰንን ሰበር ዜና ወደ እናንተ እናደርሳለን እንድትከታተሉን በአክብሮት እንጋብዛለን እንግዲህ ያገኘነው መረጃ እንደሚያሳየው ከሆነ ከዛሬ ጀምሮ የክልል ልዩ ኃይል የሚባል አደረጃጀት የለም ይህንን የሚያስተላለፉት ፊልድ ማርሻል ብርሃኑ ጁላ ናቸው ከዛሬ ጀምሮ የክልል ልዩ ኃይል የሚባል አደረጃጀት የሌለ መሆኑን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃን ጁላ ገለጹ የክልሉ ልዩ ኃይሎችም በፌዴራል እና የክልል የጸጥታ ተቋማት መልሶ የማደራጀት ስራ የመከላከያ ጀነራሎች ፌዴራል ፖሊስ እና የክልል የስራ ኃላፊዎች በተገኙበት ተገምግሟል በመድረኩ ላይ የተገኙት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የክልል ልዩ ኃይሎች እንደገና በመደራጀታቸው ህብረ ብሔራዊ ጠንካራ የጸጥታ ተቋም ይገነባል ብለዋል ኢትዮጵያ ከነበረችበት የጸጥታ ችግር በፍጥነት መውጣቷን የገለጹት ፊልድ ማርሻሉ የፕሪቶሪያው የሰላም ስምምነት በመልካም ሁኔታ እየተከናወነ መሆኑንም ጠቁመዋል የክልል ልዩ ኃይሎች አደረጃጀት ህጋዊ አለመሆን በክልሎች መካከል እንደ ስጋት መተያየት እንዲሁም ችግሮችን በኃይል ለመፍታት የሚደረገው እንቅስቃሴ አደረጃጀቱን ለመቀየር አስገድዷል ብለዋል በአሁኑ ወቅት በሁሉም ክልሎች መልሶ የማደራጀት ስራው ተጠናክሮ መቀጠሉን ጠቁመው ከዛሬ ጀምሮ የክልል ልዩ ኃይል የሚባል አደረጃጀትና መዋቅር የለም ብለዋል በመሆኑም የጸጥታ መዋቅሩ መከላከያ ፌዴራል ፖሊስና የክልል ፖሊስ ሲሆን በክልል ልዩ ኃይሎች ስም ተልእኮም ሆነ ግዳጅ የሚቀበል ኃይል አይኖርም ሲሉ አረጋግጠዋል ከዚህ በኋላ በመረጡት አደረጃጀት መሰረት ሁሉንም ወደ ተመደቡበት የማጓጓዝ እና ወደ ስልጠና የማስገባት ስራ ይከናወናል ማለታቸውን ኢዚያ ዘግቧል ከአንድ ቀን በፊትም የአማራ ልዩ ኃይል ክብሩን በሚመጥን መብትና ጥቅሙንም በሚያረጋግጥ መልኩ ነው ተመልሶ የሚደራጀው ሲሉ አቶ ግዛቸው ሙሉ ሙሉነ መግለጻቸው የሚታወስ ነው የአማራ ልዩ ኃይል ክብሩን በሚመጥን መብትና ጥቅሙንም በሚያረጋግጥ መልኩ ነው ተመልሶ የሚደራጀው ሲሉ የክልሉ የመንግስት ኮሚኒኬሽን ቢሮ ሀላፊ አቶ ግዛቸው ሙሉነ መግለጻቸው ይታወሳል ሀላፊው በተለያዩ የክልሉ ወቅታዊ ጉዳዮች ላይ መግለጫ ሀላፊው በተለያዩ የክልሉ ወቅታዊ ጉዳዮች ላይም መግለጫ መስጠታቸው የሚታወስ ነው በመግለጫቸውም የክልሉ ልዩ ኃይል አባላትን መልሶ ስለ ማቋቋም ሂደት ወቅታዊ የጸጥታ ሁኔታ ና ስለ ክልሉ ወቅታዊ የኢኮኖሚ እንቅስቃሴዎችም አንስተዋል በዚህም የክልል ልዩ ኃይሎችን መልሶ የማደራጀት ሂደቱን ሌላ መልክና እሳቤ በመስጠት የጸጥታ ችግር ለመፍጠር የፈለጉ አካላት በሚዲያ ጭምር ታግዘው ሲሰሩ ነበርም ብለዋል በክልሉ የተለያዩ አካባቢዎች ተከስቶ የነበረው የጸጥታ ችግር በዚሁ የተዛባ መረጃ ሰበብ እንደነበርም ተናግረው እንደነበር ይታወሳል መንግስት የክልሉንና የህዝቡን ጥቅም አሳልፎ የሚሰጡ ውሳኔ ውስጥ ሊገባ እንደማይችል መታመን አለበት ነው ያሉት ግዛቸው ሙሉ ነ በመሆኑ በመንግስትና ህዝብ መካከል አለመተማመንን በመፍጠር አላስፈላጊ የፖለቲካ ትርፍ የሚሹ አካላትን በጋራ መከላከል ያስፈልገዋል ሲሉም ተደምጠዋል የክልል ልዩ ኃይሎች ወደ ፌዴራል የጸጥታ ተቋማት እንዲካተቱ እንጂ እንዲበተኑ እንደማይደረግም ገልጸው ነበር የአማራ ልዩ ኃይል አባላትም በመረጡት ተቋም እንዲቀላቀሉና የተሻለ ተልኮ እንዲወስዱ ይደረጋል ሲሉም ነበር የልዩ ኃይል አባላትን መልሶ በማደራጀት ሂደቱ የሚደናገር አካል መኖር የለበትም ያሉት ኃላፊው በውሳኔው ላይ መተማመን እንዲፈጠር ለልዩ ኃይል አባላትና ለመላው ህዝብ ግልጽ የማድረግና የመረዳዳት ስራ እየተከ سلامهن سلامه لكم بير. ውዥንብር ለመፍጠር በሚወራው መልኩ ሳይሆን የአማራ ልዩ ኃይል ክብሩን በሚመጥን መብትና ጥቅሙንም በሚያረጋግጥ መልኩ ነው የሚደራጀው ሲሉን አቶ ግዛቸው ተናግረው ነበር በተፈጠረው መደናገር ወጣቶች ስሜታቸውን ለመግለጽ ወደ አደባባይ ወጥተው እንደነበር የገለጹት የቢሮ ኃላፊ ሂደቱ በሰከነና በሰለጠነ መልኩ መሆኑ የሚያስመሰግን ነውም ሲሉም ነበር የትራንስፖርት አገልግሎት ተቋርጦ እንደነበርም ተገልጿል ወቅቱ የበዓል ሰሞን በመሆኑ ተጓዙ ችን ያጉላላ ና ከፍተኛ የኢኮኖሚ ጫና የፈጠረ ስለመሆኑም ተናግረው ነበር አሁን ላይ ሰላማዊ የህዝብ እንቅስቃሴ ስለመኖሩ ና የትራንስፖርት አገልግሎቱም በመደበኛ መልኩ መቀጠሉን ተናግረው ነበር በህዝብ በህዝብና በመንግስት መካከል አለመተማመንን በመፍጠር የጸጥታ ችግር እንዲከሰት የሚጥሩ አካላት ስለመኖራቸውም አንስተዋል የእነዚህ አካላት ዋነኛ አጀንዳ ህዝቡን እረፍት በመንሳት ልማት እንዲቋረጥና ወደ አልባሌ ቀውስ እንዲገባ ታሳቢ ያደረገ ነው ሲሉ ሲሆን ያሉ ሲሆን ተገቢና የታወቀ ምንጭ ያላቸው መረጃዎች በመቀበል ካላስፈላጊ ዥንበር ራስን መጠበቅ እንደሚያስፈልግም መልእክት አስተላልፈው ነበር ግዛቸው ሙሉ የአማራ ክልል ችግሮቹን የመፍታት አቅሙ የበለጠ እንዲጎለብት ለማስቻል በኢኮኖሚው ዘርፍ ላይ ትኩረት ሰቶ መስራት እንደሚያስፈልግም በመግለጻቸው አንስተዋል ይህ ወቅት ለመህር እርሻ ግብአት የሚቀርብበት በመሆኑ የክልሉ መንግስት ቅድሚያሰ እየሰራበት ነውም ብለዋል አርሶ አደሮቹም ከምንጊዜውም በላይ ጠንከረው በመስራት እራሳቸውን ብሎም ሀገርን የተሻለ ኢኮኖሚ ባለቤት ማድረግ እንዲችሉ መልእክት አስተላልፈውም ነበር የክልሉ ኢንቨስትመንትና የቱሪዝም ፍሰትም ከሰላም ስምምነቱ በኋላ እየጨመረ ስለመምጣቱ የተገለጸ ሲሆን የቱሪስት መዳረሻዎችን የበለጠ በማስፋት ዘርፉን የኢኮኖሚ ምንጭ ማድረግ እንደሚገባም ተናግረዋል ለኢንቨስተሮች ተገቢ አገልግሎት በመስጠት ለወጣቶች የስራ ዕድል አማራ ሻጮችን ለማስፋትም በትኩረት እየተሰራ ስለመሆኑ ገልጸዋል በኢትዮጵያ ከሁለት ሳምንት ባነሰ ጊዜ ውስጥ ስምንት ጋዜጠኞች መታሰራቸውን ሲፒጄ ገለጸ ኢትዮጵያ ውስጥ በቅርቡ የተቀሰቀሰውን ተቃውሞ ተከትሎ ቢያንስ ስምንት ጋዜጠኞች መታሰራቸውን አለም አቀፉ የጋዜጠኞች መብት ጥበቃ ተሟጋቹ ኮሚቴ ሲፒጄ አስታወቀ በአገሪቱ ፖለቲካዊ ውጥረት በሚከሰትበት ጊዜ ከህግ ውጭ ጋዜጠኞችን ማሰር እንዲያቆሙና የጸጥታ ኃይሎች በጋዜጠኞች ላይ ፈጽመውታል የተባሉ ጥቃቶችንም እንዲመረምሩ ሲፒጄ የኢትዮጵያ ባለስልጣናትን ጠይቋል ከመጋቢት 25 እስከ ሚያዝያ 5215 ዓ ም ድረስ ባሉ 11 ቀናት ውስጥ የደህንነት ሰራተኞች አዲስ አበባ ውስጥ ስድስት እንዲሁም በአማራ በኦሮሚያ ደግሞ ሁለት ጋዜጠኞችን በቁጥጥር ስር ማዋላቸውንና ሁለቱ ላይ ድብደባ እንደተፈጸመባቸው ሲቢጄ ባወጣው መግለጫው ላይ አመላክቷል ቢያንስ ቢያንስ ስምንት ጋዜጠኞች የታሰሩበት በኢትዮጵያ አዲስ የተጀመረው የጋዜጠኞች እስር በአገሪቱ ባለው የፕሬስ ነጻረት ዙሪያ ጨፍጋጋ ምስል የሚፈጥር ነው ያሉት የሲቢጄ ከሰሃራ በታች የአፍሪካ አገራት ተወካይ ሙቱኬ ሙሙ መንግስት ጋዜጠኞችን በመልቀቅ በእስር ላይ ሳሉ ተፈጸሙ ስለተባሉ ጥቃቶችም ምርመራ እንዲያደርግ ጠይቀዋል በአሁኑ ወቅት በእስር ላይ የሚገኙት የአማራ ሚዲያ ማዕከል ዋና አዘጋጅ አባይ ዘውዱ የአራት ኪሎ ሚዲያ አዘጋጅ ዳዊት በጋሻው የኢትዮ ሰላም አዘጋጅ ቴድሮስ አስፋው የእኛ ሚዲያ ሪፖርተር ገነት አስማማው የነገረ ወልቃይት ሚዲያ አዘጋጅ አሰፋ ዳንና የኢትዮ ንቃት መስራችና አዘጋጅ መስከረም አበራ ናቸው ብለዋል ሁሉም በቁጥጥር ስር የዋሉት ጋዜጠኞች በዩትዩብ ማህበራዊ ሚዲያ ላይ ዘገባዎችንና ትንተናዎችን የሚያቀርቡ መሆናቸው እንደሆነ የጠቀሰው የሲፒጂ መግለጫ ግጭትን ማነሳሳትን ጨምሮ የተለያዩ ክሶች ቀርበውባቸዋል ብለዋል በተለይ አባይ ገነታ ሰፋና መስከረም በዋናነት የአማራ ብሔርን በሚመለከቱ ፖለቲካዊና ማህበራዊ ጉዳዮች ዙሪያ ዘገባና ትንተናን የሚያቀርቡ ሲሆን የታሰሩትም የክልሉን ልዩ ኃይል ለመበተን በመንግስት የወጣውን እቅድ የሚቃወም እንቅስቃሴዎች በሚካሄዱበት ጊዜ ነው ብሏል ሲፒj በእስር ላይ ካሉት ጋዜጠኞች በተጨማሪ የሀበሻ ወግ መጽሔት ማኔጂንግ ኤዲተር የሆነችው የአይኔ አበባ ግዛው በግል ጉዳዩ ላይ ሳለች አዲስ አበባ ውስጥ የደህንነት ሰራተኞች ነን ባሉ ሰዎች ታፈና ተወስዳ ምርመራና ድብደባ ተፈጽሞባት በሶስተኛ ቀናው መለቀቀን ለሲፒj ተናግራለች በተጨማሪም የኢኤምኤስ ዘጋቢ የሆነው ሳሙኤል አሰፋ በለገጣፎ ለገዳዲ ከተማ ያለውን ቤቶችን የማፍረስ ተግባር ለመዘገብ ባቀናበት ጊዜ በፖሊስ ተይዞ ግጭት በመቀስቀስና ከባለስልጣናት ፍቃድ ሳይገኝ ዘገባ ለመስራት በመሞከር ተከሶ ፍርድ ቤት የቀረበ ሲሆን ከአንድ ሳምንት በላይ በእስር ላይ ቆይቶ በ ሺህ ብር ዋስ መፈታቱን ሲፒቼ አመላክቷል በመግለጫው ላይ እንዳመለከተው አብዛኞቹ በእስር ላይ ያሉትና የተለቀቁት ጋዜጠኞች የቀረቡባቸው ክሶች በሚሰሩባቸው የመገናኛ ብዙሃን ዘዴዎችና በማህበራዊ ሚዲያ መድረኮች ላይ የግጭት ቅስቀሳ በማድረግ ነው እንዲሁም ጋዜጠኞቹ በተያዙበትና በእስር ላይ በቆዩባቸው ጊዜያት ስድብ ማንገላታትና እና ድብደባ እንደተፈጸመባቸው የጋዜጠኞች መብት ተቆርቋሪው ተቋም ካሰባሰባቸው መረጃዎች መገንዘቡን ገልጿል ሲፒጂ በጋዜጠኞቹ እስር ዙሪያ የፌዴራል ፖሊስን የአዲስ አበባ መስተዳደርን የፍትህ ሚኒስቴርን ብሔራዊ መረጃና ደህንነት አገልግሎትን የኦሮሚያ ና የአማራ ክልሎች ኮሚኒኬሽን በተለያዩ መንገዶች ማብራሪያ ለመጠየቅ ቢሞክርም ምላሽ አላገኘም ውድ ቲቪ ተመልካች አድማጮቻችን ለሰዓቱ የያዝንላችሁ መረጃ ይህን ይመስል ነበረ ቀጣይ የሚደርሱንም መረጃዎች ወደ እናንተ ማደሳችንን እንቀጥላለን ሰናይ ጊዜ ይሆንላችሁ